ይህ ፕሮግራም በዩኤስኤአይዲ ፍትህ ጀስቲስ አክቲቪቲ ፕሮጀክት የገንዘብ ድጋፍ በአርቲስት ሚዲያ ፕሮዳክሽን ተዘጋጅቶ የቀረበ ነው። በዚህ ፕሮግራም የሚነሱ ሀሳቦች በሙሉ የአርቲስት ሚዲያ ፕሮዳክሽን እንጂ የዩኤስኤአይዲ ፍትህ ጀስቲስ አክቲቪቲ ኢን ኢትዮጵያ ሀሳብና አቋሞች ተደርገው አይቆጠሩም። ህግን በአምስት ደቂቃ የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ህዝባር 2011 አርቲስት ቲቪ ከዩኤስኤአይዲ ፍትህ ወይንም ጀስቲስ አክቲቪቲ ፕሮጀክት ጋር በመተባበር ለሚያቀርበው የህግ ማስጨበጫ ስፖትላይት ፕሮግራም የተዘጋጀ። የዚህ ፕሮግራም አላማ አሰሪዎችና ሰራተኞች ግዴታዎቻቸውንና መብቶቻቸውን ማሳወቅ ነው። በተለይ ደግሞ በአዲሱ አዋጅ የተደረጉ ለውጦችን ማሳወቅ ነው። የአሰሪና ሰራተኛ ጉዳይ አዋጅ በ2011 ዓ.ም ተሻሽሏል። በዚሁ አዋጅ የተደረጉ ማሻሻያዎች ምንድን ናቸው? በዛሬው ፕሮግራማችን የምንቃኘው ይሆናል። ጤና ይስጥልኝ ተመልካቾቻችን፣ ይህ ህግን በአምስት ደቂቃ ነው። እኔ መሀሌት ዮሐንወርቅ ከእንግዳዬ ከአቶ እያሱ መኮንን ጋር አብረናችሁ እንቆያለን። መልካም ቆይታ። አቶ እያሱ፣ የተሻሻለው የአሰሪና ሰራተኛ ጉዳይ አዋጅ ቁጥር 1156 ህዝባር 2011 ምንድን ነው የቀየረው? የተቀየሩ አንዳንድ ድንጋጌዎች አሉ። ለምሳሌ ያህል የሙከራ ጊዜ በቀደመው ህግ 45 ቀን ነበር ለአንድ ሰራተኛ የሚሰጠው የሙከራ ጊዜ፣ ግን በአዲሱ አዋጅ ወደ 60 ቀን እንዲቀየር ተደርጓል። ሌላው ደግሞ አመት ረፍትን በተመለከተም አንድ ሰራተኛ አንድ አመት ከሰራ የሚያገኘው የአመት ረፍት 14 ቀን ነበር መነሻው፣ አሁን ግን 16 ቀን እንዲሆን ተደርጓል። ሌላው ሴቶች ወሊድን በተመለከተ እናቶች በተሻረው ህግ ከወለዱ በኋላ 60 ቀናት የወሊድ ጊዜ ፍቃድ ሲሰጣቸው፣ በአሁኑ በአዲሱ ህግ ግን 90 ቀናት የወሊድ ጊዜ ፍቃድ ያገኛሉ ማለት ነው። እና እነዚህንና ሌሎች የመሳሰሉ ለምሳሌ አንድ ሌላ ተጨማሪ ያለው በቀደመው ህግ ለአባቶች የሚሰጥ የወሊድ ፍቃድ አልነበረም። በአዲሱ ህግ ግን 3 ቀን ለአባቶች የወሊድ ፍቃድ እንዲያገኙ ህጉ ድንጋጌ አስቀምጧል ማለት ነው። አሁን ደግሞ አካል ጉዳተኞችን የሚመለከቱ ድንጋጌዎች ላይ የተደረጉ ለውጦችን ለብቻ እንመልከት። አዲሱ አዋጅ ምን የተለየ ነገር አለው? ሁለት ቤዚክ ድንጋጌዎች እንዳሉት ነው የምናየው። አንደኛው ምንድነው? አካል ጉዳተኞች አካል ጉዳተኛ በመሆናቸው ብቻ ከሌሎች ሰራተኛ የተለየ ጥቅም የሚያጡበት ሁኔታ አይኖርም ማለት ነው። ስለዚህ አንድ አካል ጉዳተኛና አንድ አካል ጉዳተኛ ያልሆነ ሰው በአንድ አይነት ስራ የሚሰማሩ ከሆነ ሁለቱም የሚያገኙት ጥቅም፣ የሚያገኙት ደሞዝ፣ የሚያገኙት ክፍያዎችና ጥቅማ ጥቅሞች፣ መብትና ግዴታዎች ተመሳሳይ ነው መሆን ያለባቸው። ሌላውም ደግሞ አንድ ሰው አካል ጉዳተኛ በመሆኑ ብቻ ከስራ ማሰናበት፣ ይህም እንደ ህገወጥ ድርጊት ነው የሚቆጠረው። ስለዚህ አንድ ሰራተኛ አካል ጉዳት ስላጋጠመው ብቻ ብለን ከስራ የምናሰናብትበት ሁኔታ የለም። ይህን ያደረገም አሰሪ ድርጊቱ እንደ ህገወጥ ሊቆጠር ይችላል ማለት ነው። አንድ ሰራተኛ ከስራዋ በአሰሪዋ በምትሰናበትበት ጊዜ ከሚሰጣት ጥቅማ ጥቅሞች አንዱ የስራ ስንብት ክፍያ ነው። ይህ የስራ ስንብት ክፍያ ለማን ነው የሚሰጠው? መጠኑስ ምን ያህል ነው? የስራ ስንብት ክፍያ የሚባለው አንድ ሰራተኛ የቅድም እንዳልነው የሙከራ ጊዜውን ከጨረሰ በኋላ በስራ ላይ ከቆየና ከስራ የሚሰናበት ከሆነ በማንኛውም ምክንያት የሚያገኘው የስራ ክፍያ ነው ማለት ነው። የስራ ክፍያ የሚያገኙት ለምሳሌ አንደኛ የጡረታ ተጠቃሚ ያልሆኑ ሰዎች ናቸው። በጡረታ ተጠቃሚ የሆኑ ሰዎች፣ በጡረታ ከስራ የሚገለሉ ሰዎች ይህንን የስራ ክፍያ አያገኙም። ሰዎች በተለምዶ የስራ ማፈላለጊያ ክፍያ እያሉ የሚጠሩት ነገር አለ። ለመሆኑ የስራ ማፈላለጊያ ክፍያ የሚባል በህጉ አለ? የስራ ማፈላለጊያ ክፍያ የሚባል በህጉ የተቀመጠ በግልጽ የተቀመጠ የክፍያ አይነት የለም። አቶ እያሱ መኮንን፣ ለሰጡን የህግ ማብራሪያ እጅግ አመሰግናለሁ። እኔም በጣም አመሰግናለሁ። እግዜር ይስጥልኝ። ተመልካቾቻችን፣ የዛሬው ቆይታችን ይህን ይመስል ነበር። መልካም ጊዜ። በመጨረሻም አሳታፊ ጥያቄውን በመመለስ ከሚሸለሙት 5 ሰዎች መሃል እንዲሆኑ ጋብዞታለሁ። አሳታፊ ጥያቄ፣ አንድ ሰራተኛ በህመም ምክንያት ስራ መስራት ካልቻለ ሙሉ ደሞዙ እየተከፈለው በፍቃድ ከስራ መቅረት የሚችለው በአንድ አመት ውስጥ ለስንት ጊዜ ነው? ኤፍኤስ 51 ለ15 ቀናት ብቻ፣ ኤፍኤስ 52 ለአንድ ወር ብቻ፣ ኤፍኤስ 53 ለ45 ቀናት ብቻ፣
ኤፍኤስ 54 ለሶስት ወራት ብቻ። በ6121 ላይ ኤፍኤስን በማስቀደም መልሶን ይላኩ። መልካም ጊዜ።